ونجل بتلاي بوتانا هنيتا لفس ميشلال ين لمكالاكال بوليس كما برس بوغار بغار بمهن يسرى بهنم عالفو عالفو كات انكاك اجرلت يمي فس امو ونجلوش بغار نهز بلاي يمي ادر صوت عالوتاويتس نو كالا لمي بلاد اللم باراداك فلكتما وردا سدس بميجنيو يتوبيا ما يتنا مسماتي تساناتشو بيراوي مهابر كتر جيبيوز يسر قوت ونجل مفز امو تسما نبرتوش توسدوال تبك عبال لبتونيتا انديتي ليهونشالة يهولوم تياكي نبر يتوبيا ما يتنا مسماتي تساناتشو بيراوي مهابر مسراتشنا داريكتر ويزاريت رومان مسفن سلتفترو اتاك علي هونيتا اسرد تاونال لسرا ودتي بمتان بسات كي بيست اندى تزرفنا تباكو تاك ياري تباكو ميركبو تباكو اندالا جنونا كفي لفيت ميني باس مكينا اندى تفا مسكوتوش اندى تساوابرونا اندو مكينا أرادت قومه وشنا سكشركيو تنقاقلو بدين غير تدقفون ده تغني نو يسمانو فوليسوش كمتو بحالانو جيبيس تيقبانو جيبيس سنقبا مكينا بچا مسلو نبرا چگري تفترو نگرگن مسكوتو چفلت مسكوتو تسبابرو فوتوكوبي ماشن كمبيتر سكانر پرينتر يمساسلو كوست بيروستم تدرفونو ياغنينو بوليسيم مرجاو كدرسو ساعت جمرو مرمراونا تانا كرو كتلا يتوكرات اكتا اجاون يتباك اسراتن يولاي بمادرق كتتلم مادرق جمرا بزيهم حستن ياسنا ديميا زغاد جون قل سبنا ليلوش تتارتاريوش ميازات جون استاو قال اسران تتارتاريوش نزانان كذكبي شكركارو جمرو اسران تتارتاريوش نزانان أسران تطرطاريو تمكاكل عندو يي حساتنيا سندي ميازغاجينو منغستو سندوچين ياسمسله ل سراتنيوچي ييسات سو يي منغ سراتنيا يمسله واسي يونه 1500 1000 يتكفلو انسن يمسكتر بحساتنيا سندي كنس مكاكلو يتلايو سندوچين ميازغاجيبت يي مياسرا سرتنا 7 كبي ماهتموچالو 4 راسكي ماهتمالله يسم تيتاروچالو የጋብቻ ሰርተፍኬት አለ የንብረት ማስረከቢያ የሚል የተዘጋጀ ቅጽ አለ የዲግሪ ሰርተፍኬት ሮማ ሰርተፍኬት የኮምፒውተር ሰርተፍኬት አንድ ማህተም መርገጫ የቀለሙ አንድ አለ የቲተር መርገጫው አንድ አለ 12 የተለያዩ የባንክ ደብተሮች አሉ ሁለቱ በሱስ ማደሉ 9 በሱስ የሚሆኑ አራት መታወቂያዎች አሉ ከአራት መታወቂያዎች ሁለቱ በስነረጋግጥ ሐሰተኛ ናቸው የሱም ስም የተዘጋጁ ሐሰተኛ መሆኑ ማረጋገጥ በተደረገ ሰፊ የምርመራ ስራ በህብረተሰቡ ትብብር ተጠርጣሪዎቹ ከነ ንብረቱ ሊያዙ ይችላል በወቅቱ የግል ተበዳዮች መጥቶ ቃ ተዘረፈን ብለው በመልኩት ስፈሳት የጥበቃ ሰራተኛ የሆኑ በግድ ውስጥ ጥበቃ ሰራተኛ እንዲልልና አንድ መኪና ማለትም ኮዲያ 5023 አዲስ አበባ የሆነ መኪና ሰነ ነፍሱ የ01 518 ኤቲኤም ኮዲያ 5 የሁለቱ ጎማቸው ሰነ ቸርኬት ወስዶ ጎማ አስደቁ እንዳቆሙትና ሌላ የሰራተኞች ቢሮ በመስኮት ተገንጥሎ ኮምፒውተር ፕሪንተርና የተለያዩ ሌሎችን ሰነዶች እንደወጡ ምርመራ የማስፈጸራ ማሊፈጽም ይችላል የሚል ከዛም ንብረቱ ያለበትን ማፈላግ ነው የሚጠበቅብን አሰራጭተን ነበርና በየካ ክፍለ ከተማ ካራ የሚባል አካባቢ አቁመዋት እንደሆነና መኪናውን ይዘን ወደ ጃልሜዳ ፖሊስ ጣቢያ ምርመራ ይሰራል የጃልሜዳ አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን አድነው እሸቱ አክለው እንደገለጹት የጥበቃ ሰራተኛውን ያስቀጠረው ኤጀንሲ ላይ ትኩረት በማድረግ የቅጥር ሁኔታውን በተመለከተ ምርመራ እንደተካሄደ አስረድተዋል። ኤጀንሲው ሲቀጥር ጋርዲያን ኤጀንሲ ነው የቀጠረው። ጋርዲያን ኤጀንሲ በሚቀጥርበት ሰዓት ግሩፕ ፎቶ የተባለ ትክክለኛ ሰነድ አስመስሎ በመውሰድ ተጠርጣሪውና የሱን አጥቶቂያ የሐሰተኛ ሰነድ አዘጋጅቶ ሂዶ የሚሰራበት መስሪያ ቤት ገልጾ ያስቀጠረው
ጋርዲያን ኤጀንሲ የቀጠሩልን ለማምጣት ነው የተጠቁት የጥበቃ ሰራተኛ ማን ተያዥኑ አስቀጠረው የሚለው እንደዚህ በሰዓት መጀመሪያ አድራሻውን ለማግኘት አድራሻው ጠ አድራሻ ሰውጣ በስራ የስራ መታወቂያ ነው የስራ መታወቂያውን ይዤ በሚሄድበት ሰዓት ከሚሰራበት መስሪያ ቤት የሚሰራበት መስሪያ ቤት ስተት የሆነ በሐሰተኛ ነው እዛ መስሪያ ቤት የማይታወቅ ሰውዬ ነው የተያዥኑ ለማግኘት የነበረው የጥበቃ ቁጥጥርና ክትትል አነስተኛ መሆንም ለወንጀሉ መፈጸም እንደ ምክንያት ተቀምጧል። ኤጀንሲው የሚጠበቅበትን ኃላፊነት ባለመወጣቱ ችግሩ ሊፈጠር መቻሉን ወይዘሪት ሮማን ገልጸው በዚህ ምክንያት ብሔራዊ ማህበሩ የወንጀል ሰለባ ለመሆን ተገዷል ይላሉ። ወንጀሉ ለመፈጸሙ ትልቁ ችግር ኤጀንሲ ጋር ያለ የጥንቃቄ ችግር ነው። ምክንያቱም ቢላችን ላይ ሶስት ጥበቃ እንደሚመደብና ሁለት ጥበቃዎች ለልት ላይ እንደሚያድሩ እና በዚህ መሰረት ተስማምተን ነበር። ነገር ግን ለሁለት ጥበቃ ብቻ አሰማርተው በየ24 ሰዓቱ አንድ ጥበቃ እንዲጠብቅ ነው የተደረገው። አንድ ሁለተኛ በወቅቱ ዘረፋው ላይ የነበረው ጥበቃ ከተቀጠረ 15 ቀን ነው። እኛ ራሳችን በደም አናውቀው በየጊዜው ጥበቃ ይቀያየራል። አንድ ትልቅ ችግር ይሄ ነው። ሁለተኛ ደግሞ የነበረውን ጥበቃ ራሱ ለይተን እንኳን መልኩን እንኳን ሰራተኞች አያዩትም። በየጊዜ አንገቱን እየደፋ ነው የምናየው ነው የሚሉት። አዲስ ፖሊስም ክፍተት ለምን ሊፈጠር ቻለ የሚለውን ጥያቄ ይዞ ጥበቃውን ወደ አስቀጠረው ጋርዲያን ኤጀንሲ ቢሮ አመርቷል። የኤጀንሲው ኦፕሬሽን ዘርፍ መምሪያ ኃላፊ የሆኑትን መቶ አለቃ አሚኖ ሁላላን ጠይቀን ሐሰተኛ ሰነድ መሆኑን ማረጋገጥ ባለመቻላቸው ችግሩ መፈጠሩን ይናገራሉ። ዋሱ የሚሰራው ወረዳ 4 ውስጥ ኮልፌ ቀራኒዮ ንግድና ኢንዱስትሪ ቢሮ ነው። የሁሉም ክፍለ ከተሞች ማለት በሚቻልበት ደረጃ ማህተሞች አሉት። የተሰራ ማህተም ይሄ የተረጋገጠው በኋላ ነው፣ ከተያዘ በኋላ ነው። እና የትክክለኛ ተቋም ማህተምና ቲተር ነው የሚጠቀመው። ዋስትናውም የሚያጽፈው በራሱ ስም ነው። እሱ የሚሰራበት መስሪያ ቤት ደብዳቤ ነው። ቲተሩ ስላለው ይጠቀማል። መጠራጠር የሚያስችል ምንም አንግል አልነበረውም። ነገር ግን የወንጀሉ ድርጊትና ሂደት አሳሳቢ ስለነበረ ከፖሊስ ጋር በፈጠርነው ጣምራ ግንኙነትና ክትትል ፖሊስ ሄዶ ሲያረጋግጥ እንዲህ የሚባል ሰራተኛ በክፍለ ከተማውም ሆነ በወረዳ ውስጥ አለመኖሩ ተረጋገጠ። ክፍተቱ እንደ አንድ ካምፓኒ ብቻ የምትገልጸው አይደለም። ክፍተቱ እኛ በወቅቱ ምንድን ነው የወሰድነው ትምህርት፣ ቴክኖሎጂ አግዞም ቢሆን ኖሮ የዛን ሰው አቋም የዛን ሰው ዶክሜንት ብቻ አይተን ልክ ነው ብለን ለመውሰድ አንገደድም ነበረ። ምክንያቱም በእኔ አቅም በእኔ ልምድ ሳይሆን ህጋዊ ነው የመሰለኝ። በእኔ ልምድ በእኔ እውቀት ህጋዊ ነው ብዬ ነው ያመንኩት። ነገር ግን በኋላ በፖሊስ ተረጋገጠ። ጥያቄያችን በተፈጠረው ክፍተት ብቻ አላበቃም። ለመሆኑ የእርሶ ተቋም ሰራተኞችን የሚቀጥርበት ሁኔታና ተቀጣሪው ግለሰብ ይዞ የሚመጣውን ሰነድ በምን አግባብ ታረጋግጣላችሁ ብለን ጥያቄ አነሳን። ለስራው ብቁ ነው አይደለም ነው የመጀመሪያው መስፈርት። ያለው ማስረጃና ዶክሜንት ይመጥናል አይመጥንም ነው የምናየው። የምንሰጠውን ስልጠና መቀበል ይችላል አይችልም፣ በምንወስደው ኃላፊነት ልክ ያስጠይቀናል ያስመሰግነናል የሚለውን እናይና ነው የምንቀጥረው። እና ቴክኖሎጂ የለንም። አሁን ፎርጅድ የሆነ መታወቂያን ፎርጅድ የሆነ ዶክሜንትን መመርመሪያ መሳሪያው የለንም። በአይን በማረጋገጥ በልምድ ነው ቼክ የምናደርገው። ሆኖም ሰራተኞችን ሲቀጥሩ ሰነዶች ሐሰተኛ መሆን አለመሆናቸውን ያለማረጋገጥ ችግር የበርካታ ኤጀንሲዎች ክፍተት መሆኑንና በዚሁ ምክንያት በርካታ ተቋማት ብዙ ሚሊዮን ብር የሚገመት ንብረቶችን ማጣታቸውን የፖሊስ የምርመራ መዛግብት ያመለክታሉ። የግል ተበዳይ ፖሊስ ባከናወነው ተግባር ደስተኛ መሆናቸውን ገልጸዋል። መኪና በ15 ቀን ውስጥ ፈላልጎ ለማግኘትና ያደረጉት ጥረት ቃላት የለኝም። በራሴ
ማይትነ መስማስተናቸው ህፃናት የሚመላለሱበት ጣትና ማታ የሚማሩበት ነዚህ ልጆች የሚናገሩበት ቋንቋ የላቸው ቤታቸው በሚሉበት ጊዜ በብስጭት እጃቸውን እየነከሱ የሚሉና ሀዘን የሚሰማቸው የሚያለቅሱ ናቸው። እነዚህ ልጆች የምናለመላለስበት መኪና ፖሊስ በከፍተኛ ጥረት ተጋድሎ ቀን ለሊት ሳይሉ ዛሬ በእጃችን ገብተን ልጆቹን ትምህርታቸውን ለማስጀመር ችለናል። ልብ ልንለው የሚገባን ጉዳይ ማንኛውም በኤጀንሲ ሊቀጠር የሚመጣ ግለሰብ ለስራ ፍለጋ እንደሚመጣ ሁሉ ለእኩይ ዓላማቸው መፈጸሚያ ሐሰተኛ የዋስትና ደብዳቤም ሆነ ሌሎች ሰነዶችን አሰናድተው ሊመጡ እንደሚችሉ የዛሬ የወንጀል ታሪካችን አስተምሮናል። ማስረጃዎችን የማረጋገጥ ልምድ የዞተር ተግባራችን እናድርግ። የሚቀጥሩ ሰዓት ጥቅም ባማከለ ሰው ስራን ባማከለ ነገር ቢቀጥሩ አሁን ለምሳሌ በዚህ በተዘረፈ ብቻ ሳይሆን ሌላም ብዙ የተዘረፉ አካባቢዎች ይኖራሉ። ኤጀንሲዎች በሚቀጥሩ ሰዓት እነዚህ መረጃዎችን ማረጋገጥ አለባቸው። መጀመሪያ ማን ነው መጥቶ ዋስ የሚሆነው ሰውዬስ ትክክለኛ ነው ትክክለኛ አይደለም ብሎ ከመሰራበት መስሪያ ቤት ድረስ ሄዶ ማረጋገጥ አለባቸው። የሚቀጠረው ሰው ሲያስያዘው መታወቂያ ሰነዱ ትክክለኛ ነው አይደለም ብሎ ማረጋገጥ ነበረባቸው። እና ደግሞ እንደዚህ በሚቀጠሩበት ኤጀንሲ የሚቀጥሯቸው ሰራተኞች ብቁ ናቸው ብቁ አይደሉም ምንድን ነው የጥበቃ ስራ እንዴት ነው አማክሎ ይሰራል የሚለው ነገር ማረጋገጥ አለባቸው። ቢያንስ አንድ ሰራተኛ 24 ሰዓት የሚጠበቅ አቅሙ ምን ያህል ይሄን ራሱ ማገናዘብ አለበት። ቢያንስ ጥበቃ ሲቀጠር 24 ሰዓት ሲሰራ ድካም አለ። በሚደክም ሰዓት ይሄን ካምፓኒ ሊጠብቅ ነው ወይ ሊጠብቃ ነው ብቻውን ማደር የለበትም። አንድ ጥበቃ ብቻውን ማደር የለበትም። ሁለትና ከዛ በላይ ምን ያድርጉ ይሄን መልእክት ማስተላለፈው በተረጋገጠ ማስረጃ ማቀጠል አለባቸው የሚለው መልእክት ማስተላለፈው። እኛም ሌላውም ድርጅት ሊማር የሚገባው መረጃን በደንብ አጥርቶ መልመላ ላይ ቀጠር ላይ መፈጸም እንዳለበትም እኛም የወሰነው ሌላውም ሊማርበት የሚችለው ይሄንን ነው። የወንጀል አይነቱም ተለዋጭ የሆነ ነው። በዛው ልክ ደግሞ የድርጅቶችና የተቋማት አሰራርም መዘመን አለበት ብዬ አምናለሁ እኔ እንደግል። ወንጀሉ አይነቱ ድርጊቱ ሲሰፋ የምትሰጠው የመፍትሄ አቅጣጫም አብሮ መስፋት አለበት አብሮ መዘመን አለበት። አለበለዚያ ተመጣጣኝነት አይኖረውም። ወንጀለኞቹ ሁሌም ከወንጀል አይርቁም። ወንጀሉን ልታጠፋባችን እንኳን ወንጀሉን መቀነስ የምችለው አሰራርህን በማዘመን ነው። እና ሁሉ ጊዜ መረጃን ከሚመለከታቸው የመንግስት ተቋማት ጋር በመለዋወጥ ነው። ስፔሻሊ ከፖሊስ ጋር የቅርብ ግንኙነት መፍጠር ለችግሩ መፍትሄ ይሆናል ብዬ ነው ማምነው። ሐሰተኛ ሰነድ የሚያስከትለው ጉዳት በቃላት የሚገለጽ አይደለም። በማህበራዊ ኢኮኖሚያዊና ፖለቲካዊ ችግሮች ላይ የሚያሳድረው ተጽዕኖ ከፍተኛ መሆኑን በመረዳት ወንጀል ፈጻሚዎችን በመከላከሉ በኩል ነዋሪዎችና ተቋማት ከጸጥታ አካላት ጋር ተቀናጅተው መስራት አለባቸው።